ሰላም ጤና ይስጥልኝ እንደምናላችሁ እኔ እግዚአብሔር ይመስገን ውድ የሀተታ ቻነል ተከታታዮች እኳ እንደነመጣችሁ በቅድሚያ ለሀተታ አዲስ የሆናችሁ ሀተታ ማለት ብዙ ርዕሰ ጉዳዮችን እያነሳን ምን ላይን ያለ ነው ከምን ተነሳን ወዴት እየሄድን ነው የሚለውን እንመለከታለን የተለያዩ የተደበቁ ጉዳዮች አሉ እነሱን እውነታው ሀቁ ገኖ እንዲወጣና እንዲታወቅ የሴራ ፖለቲካን ሪያል ፖለቲክ የሚባለውንም ማለት ነው ሪያል ማለት መሬት ላይ ያለ ፕራክቲካል የሆነ ሪል የሆነ እውነት የሆነ ፖለቲክስ ማለት ነው እንጂ የትዎሪ ወይንም ደግሞ የአይዲዮሎጂ ሳይሆን መሬት ላይ ያለ ፖለቲክስ ማለት ነው እሱን ሁሉ እያየን ተነትናለን ግን የሴራ ፖለቲካ ኢምፖርታንት ነው በጣም አስፈላጊ ነው ምክንያቱም አሁን ምሳሌ ለመስጠት ያህል የናቢ የኢትዮጵያዊነት ፖለቲካ የሴራ ፖለቲካ ነው ማለት ን ስለ ኢትዮጵያዊነት የሚጨነቅ ስለ አንድነት የሚጨነቅ ሳይሆን ኢትዮጵያዊነትን እንደ ጭንብል ወይም እንደ ሽፋን ተጠቅሞ እንደ ትሮጀን ሆርስ ሆኖ የራሱን የክፋትና የጎሳ የበላይነት ስራ የሚሰራ ነባሩንም ማንነት ለማፈራረስ ለማጥፋት የሚሰራ ነው ስለዚህ አሁን ይሄ እንደ አንድ ምሳሌ ነው ግን ብዙ በዚህ ዙሪያ ያሉ ጉዳዮች አሉ ስለዚህ እነዚህ እናጋልጣለን ማለት ነው እናትታለን ማተት ማለት በዋናነት ኮሜንተሪ ማለት ነው ተብሎ ይወሰዳል ግን ሀተተ ማለት መረመር ማለት ነው ስለዚህ ማተት ማለት መመርመር ማለት ነው ስለዚህ ሀተታ ፖለቲካን ታሪክን ማህበራዊ ሳይንስን ማዕከል አድርገን ብዙ እውነታዎችን ለህዝባዊ ጥቅም ለመዋል እውነታን መላው ህዝብ እንዲያውቅ ጥረት የምናደርግበት መድረክ ነው ማለት ነው ስለዚህ እንድትከታተሉ ጋብዛችኋለን በሰብስክራይብ አርጉ ኖቲፊኬሽኑን ተጫኑ በአዲስ እንደ አዲስ የሚለቀቁ ቪዲዮዎች እንዲደርሷችሁ ይጠቅማል ማለት ነው አንድ የጀመር ነው አላማ ያቀድ ነው እቅድ አለ እሱን አጠራ አድርጌ ነግራችኋለው እሱም ደግሞ ምንድን ነው የህዝባችንን ማንነትና እውነት ለዓለም ማሳወቅ አለብን ይህ ኃላፊነት አለብን ስለዚህ ያቀድ ነው አንድ ትልቅ ቅድ አለ እሱም ታላቅ ዶኪመንታሪ ወይንም ደግሞ ዘጋቢ ፊልም ማሰራት በፕሮፌሽናል ኤዲቲንግ ተሰርቶ ለዓለም እንዲታይ እንዲታወቅ የህዝባችን ማንነትና ትግልም በትክክለኛ አውዱና ኮንቴክስቱ ለግንዛቤ እንዲውል ማድረግ ነው ይሄ ደግሞ መሬት ላለውን ትግል ነው የሚጠቅመው ምክንያቱም የጠላትን ግፍ በማጋለጥ እንዲሁም ደግሞ የህዝባችን ማንነትና የተሰራበት የተፈጸመበትን በማሳወቅ ትልቅ ዲፕሎማሲያዊ አኮምፕሊሽመንት ይሆናል ማለት ነው ይህንን በዝርዝር ብዬ አሁን በመሀል አሳውቃችኋለው እንደውም ፋንድሬዚንግም ጀምረናል እሱ ደግሞ ሁለት አይነት ይሆናል እና እሱንም እንነጋገራለን። አሁን ወደ ዋናው ነገር ስንገባ የኦሮሞማ ፖለቲክስ አለ የኦሮማ ፖለቲካ አሁን ወደ ፍጻሜው የተጠጋ እንደሆነ የሚያሳዩ ፍንጮች አሉ እነሱ እንመለከታለን በዋናነት በዋናነት ሀሳቡና አላማው ምን እንደሆነ ብዙ ጊዜ አንስተን ተነጋግረናል ነገር ግን በቂ አይደለም ማለትም በጣም ግልጽ መሆን ያለበት ነገር አለ ፌል እያደረገ እንደሆነ እንዳልተሳካለት ማሳያ የሆኑ ግብአቶች አሉ እነሱ እንመለከታለን የትጥቅ ትግል ብቻ አይደለም ያንን የእሱን መዳከም የሚያሳየው መታጠቅና ጦርነት መግጠም ብቻ አይደለም ምክንያቱም ያንን ህውሀትም አድርጎታል አይደለም ሌሎች አካላትም ያደርጋሉ ለምሳሌ ይሄ የኦነግ አንዱ ክንፍ እነሱ ሸኔ ብለው የሚጠሩት ታጥቆ ታኮሰ የተዋጋ ነው ያለው ነገር ግን ዋናው ነገር ምንድን ነው አላማና ግብ ነው አላማና ግብ እንዲሁም ደግሞ ራእይ ምንድን ነው ለማሳካት እየጣር ነው ያለ ነው የሚለው ነው የኦሮሞማ ፖለቲክስ እስካሁን ድረስ ሲነገር እንደቆየው ትልቁና ዋናው ግባቸው እስካሁን ድረስ የነበረውን እነሱ አቢሲኒያዊ የሚሉት እኛ ደግሞ ኢትዮጵያዊ የምንለው የአበሻው ማንነት እስካሁን ድረስ ኢትዮጵያን ዶሚኔት አድርጓል ብለው የሚያስቡት እነሱ ነገር ግን ናችራሊ በጊዜ ሂደት ኢትዮጵያ የተገነባች በሄደችበት ጊዜ ጉልህ ሆኖ የወጣው አማርኛ ልሳንን የህዝብ ወይም ኦፊሴል ይፋዊ የሀገር ቋንቋ አድርጎ የቆየውን ማንነት ነው የዚህ ደግሞ ፊት አውራሪ እና አንበሳ ድርሻውን የሚወስደው የአማራ ህዝብ ነው ይሄ የታወቀ ነው ማዕከላዊ ወይም ሴንትራል የሆነ ሚና ኖሮት ነው እስካሁን ድረስ ኢትዮጵያ ለሺ ዘመናት የቆየችው ይሄ ደግሞ ነው እንዲሁም በመሀል የሰሜኑን ህዝብና የደቡቡን ህዝብ እንዲሁም የምዕራብና የምስራቁን አንድ አድርጎ በቋንቋ አስተሳስሮ ለሀገርነት ለመንግስትነት ያበቃ ነው አንድ መንግስት ወይም የአንድ መንግስት ህዝብ በውስጡ የተለያየ ዳይቨርሲቲ ይኖራል የተለያዩ ነገዶች አሉ ነገር ግን እንደ ህዝብ እንደ መንግስት መቀጠል የሚችለው ቢያንስ አንድ የጋራ ነገር ሲኖረው ነው አንድ የጋራ ነገር ያስፈልገዋል አንድ የጋራ አላማ አንድ የጋራ ፍላጎት ከሌለ እንደ ህዝብ እንደ መንግስት መቀጠል መቆም አይቻልም እስታሁን ደግሞ ላለፉት ሰላሳና ከዛ በላይ ዓመታት ሲቀነቀን የነበረው ፖለቲካ ይሄንን የጋራ ነገር ማፈራረስ ላይ ነው ያንን መበጣጠስና ምንም አይነት የጋራ ነገር እንዳይኖር እና ደግሞ አብሮ አንድ ምድር ላይ መሆን የጥላቻ እና የመተላለቅ መንስኤ እንዲሆን ነው የተሞከረው የተሞከረው ነገር ያ ነው እናም ደግሞ ብዙ እልቂት አስከትሏል አማራው ደግሞ ማዕከላዊ የሆነ ሚና ኖሮት ቆየ ስለሆነ በጣም ረጅም ዓመታት እሱን ኢላማ በማድረግ እሱን በማዳከም በማደህየትና በማፈናቅልና በመፍጀት ያንን ለማሳካት ተሞክሯል የኦሮሞማ ፖለቲካ ደግሞ ጨርሶና ፈጽሞ ኢትዮጵያን የእኔ አገር ናት ብሎ የሚያስብ አይደለም ኢትዮጵያን ደግሞ ለራሱ የራሱ አገር ማድረግ ሲያስብ ሌሎችን ማንነቶች አጥፍቶ ኢትዮጵያን የራሱ በራሱ ገጽታና በራሱ መልክ ዳግም ለመስራት የሚያልም ነው ይሄ ማለት ሌሎች ቦታ የላቸውም ማለት ነው ይሄ ማለት እስካሁን የነበረውን ተፈጥሯዊ በሆነ መንገድ እያደገ ለዚህ የበቃውን ነገር መደርመስና መቅበር ነው የሚያል ይሄ ነገር በተግባር የታየ ነገር ነው ከመጀመሩ በፊት እነዚህ አካላት ወደ ስልጣን ሲመጡ አንዳንዶቻችን ስንቃወም ነበር በግልጽ በግልጽ ምክንያቱም አላማና ፍላጎታቸውን ስለምናውቅ ምን እንደሆኑና ምን እንደሚፈልጉ ይህም ደግሞ የዘረኝነትና የጥላቻ ጉዳይ ሳይሆን እነሱ ዘረኞችና ክፉዎች መሆናቸውን አላማቸውም ሀገር ማጥፋት መሆኑን እየተናገርን ነው የነበረው ይሄ ደግሞ በተግባር አሁን ህዝብ አየው በአይኑ አየው ስለዚህ አሁን መላው ህዝብ እነዚህን ዘራ ከነሱ ለመገላገል ትግል ላይ ነው ያለው ማለት ነው በዋናነት የአማራው ህዝብ እዛ ላይ ያለው ሌላውም ደግሞ ለራሱ የሚሰጋበት ሁኔታ አለ የዚህም ፍንጮች አሉ የዚህ ውጤት ደግሞ ምን ሆኗል አሁን ለምሳሌ አዲስ አበባ የመንግስት ዋና ከተማ ናት የሀገር የኢትዮጵያ ዋና ከተማ ናት ስለዚህ ሜልቲንግ ፖት ማለት ናት ያ ማለት ሁሉም ማንነቶች እየመጡ የሚገበያዩባት ዋና ከተማችን ብለው ለማደግ ሰርቶ ለመለወጥ ወዘተ የሚመጡባት ከተማ ናት አሁን ግን እንደዛ እንዳይሆን ነው እየተደረገ ያለው አማራ ነገስታት ጥንት ያለሙት የአንድ ሆሞጅነስ የሆነ ወይም ደግሞ ንፁህ ዘር የሆነ ማንነት መፍጠር አይደለም በፍጹም እንደዛ አልነበረም እነዚህ ግን ያንን ለማድረግ ያለሙ በመሆናቸው ነው የአዲስ አበባን ማንነት ለመቀየር በስም እና በዘር ለመቀየር እንዲሁም ደግሞ ያልገነቡትን ከተማ ማለት ያልገነቡትን ከተማ የራሳቸው የግል ንብረት ለማድረግ ሌላውንም ደግሞ ለማስወጣት እየሰሩ ያሉት በአለም አቀፉ መድረክ አቀፉ መድረግ አንድ ትልቅ ነገር ተከስቷል። ይሄ ነገር ምንድን ነው ባለፉት ሶስት ዓመታት የተካሄደው ታላቅ ጦርነት ከ 6 እስከ 1 ሚሊዮን ህዝብ አልቋል የተባለበት የሰው ደም የረከሰበት ጦርነት ምንድን ያስከተለው ትልቅ ኪሳራ አስከትሏል የሰው ብቻ አይደለም የሰው ኪሳራ ማለትም ማዕት ህዝብ ነው ያለቀው ቀላል ህዝብ አይደለም ያለቀው በአለም ደረጃ በዘመናችን ታይቶ የማይታወቅ አይነት እልቂት ነው ያስከተለው እንደሚታወቀው አሁን በመሀለኛው ምስራቅ የሚደረገው ጦርነት ከ ሺህ እስከ 20 ሰው ሞተ ተብሎ ነው በዚህ ደረጃ ትልቅ በጣም አለምን ያናጋ ትግል እየተደረገ ያለው ጩኸት እየተጮኸ ያለው ኢትዮጵያ ውስጥ ግን በአስር ሺዎች እና በሀያ ሺዎች አይደለም። በመቶ ሺዎች እና በሚሊየን ነው ያለቀ ይሄ በጣም ትልቅ ነገር ነው ግን የህዝብ ብቻ አይደለም ማለትም የሰው ነፍስ ብቻ አይደለም በዶላር በአሜሪካ ዶላር ከሀያ ቢሊየን የማይተናነስ ዶላር ነው የዛ መጠን ያለው ኪሳራ ነው የደረሰው ስለዚህ የሀገሪቷ ኢኮኖሚ ደቋል ማለት ነው አቅም የሌላት ሀገር በኢኮኖሚ ብዙ ተግዳሮቶች ና ቻሌንጆች ያሉባት ሀገር እንዲህ አይነት ጦርነት አስተናግዳ ባዶ ኔጌቲቭ ሆናለች ማለት ነው በዚህ ላይ ደግሞ አገዛዙ እንዲሁም አብይ አህመድ የሚበደረውን ገንዘብ ገንዘብ ተበድሮ ያው ህዝብን ነው የሚያጠቀው በነገራችን ላይ ህዝብን ማጥፊያ ነው ህዝብን ማፈናቂያ እና ህዝብን ለመፍጀት ነው እየዋለው ያለው ገንዘቡን ነገር ግን አሁን የሚበደረውን ወይም የተበደረውን ገንዘብም መልሶ ለመክፈል የሚችልበት ሁኔታ ላይ አይደለም ያለው ማለት ነው ብዙ ነገር እየተቃወሰ ነው ኢኮኖሚው በጣም ውድቆ መቋቋም ከሚቻለው በላይ ነው በዚህ ምክንያት ነው ኢትዮጵያ ዲፎልት ያደረገችው አሁን ቀደም ብለን የሰራ ነውን ቪዲዮ ካያችሁ ኢትዮጵያ በአለም መድረግ የአንድ ቢሊዮን ዶላር ቦንድ ብድር መክፈል አትችልም ለዛውም 33 ሚሊዮን ዶላር ነው መክፈል ያለባት እሱን ማድረግ አልተቻለ እንዳል ነው 33 ሚሊዮን ዶላር ማለት በምዕራቡ ዓለም ሀብታም የሆኑ ሰዎች ባንክ ሴቪንጋቸው ውስጥ ያለ ገንዘብ ነው ኢትዮጵያ ግን እንደ ሀገር በሀገር ደረጃ ይህንን መክፈል አልቻለችም። ይሄ በጣም ያሳዝን ነው ለዚህ ደግሞ የዳረጋት ይህ አገዛዝ ነው የኦሮማ ፖለቲክስ ይህን ምን አስበው ነው ይሄ ሰው እንዲህ ያደረገው ሲባል አንደኛ እውቀቱም የለውም ብቃቱም የለውም በዛ ላይ ደግሞ ከክፋቱእና ከጥላቻው የተነሳ አርቆ ማሰብ ይችል አይደለም ከዛም በላይና ከዛም ባሻገር ከህወሀት ጋር ያካሄደውን ጦርነት ይሄ ጦርነት የተካሄደው በስልጣን ሽኩቻ ነው በነገራችን ላይ ፓውር ስትራግል ነው ነገር ግን ይሄንን ህዝባዊ አድርገው ወደ ህዝብ አውርደው ነው ህዝብን እንዲተላለቅ ያደረጉት እሱም ደግሞ ሁነኛ ኢኒሽተር እንደሆነ የታወቀ ነው ህወሀት ብቻ አይደለም በዚህ ተጠያቂ ሊሆን የሚችለው ይሄም አብይ እኩል አብይም ህወሀትም ተጠያቂ ናቸው ህዝቡ ደግሞ ዋጋ እንዲከፍል ተደረገ ስለዚህ በኢኮኖሚ የመጥቀቅ ጉዳይ አለ አማራ ላይ ደግሞ የሚደረገው በኢንዲፍ ወይም ደግሞ የኢትዮጵያ መከላከያ ተብየው የኦነጋውያንን የኦሮማን ፖለቲክስ ለማራመድ በአማራው ላይ የከፈተውን የጦር ዘመቻ ስንመለከት የአማራው በነገራችን ላይ አሁን ባለው ስርዓት እንኳ አማራ ክልል የሚባለው አካባቢ ብቻ ሪጅኑ ለኢትዮጵያ ኢኮኖሚ ሁነኛ የሆነ ማዕከላዊ የሆነ ቦታ ነው ይህ ጦርነትና እና ከአማራው ህዝብ ጋር የሚደረገው ላቢ የሚያደርጉት ጥቃት የሚፈጽሙት ጥቃትና ጦርነት በራሱ ኢኮኖሚውን አፌክት ያደርገዋል የኢትዮጵያን ማለት ነው ምክንያቱም ኢትዮጵያ በአማራ ላይ ዲፐንድ ታደርጋለች በብዙ መንገድ ይህ መታወቅ አለበት ግልጽ ነው በኢኮኖሚ በስነስርዓት አማራው ላይ ዲፐንድ ያደርጋል የኢትዮጵያ ህዝብ ስለዚህ አማራው ላይ የሚከፈት ዘመቻ የኢትዮጵያን ኢኮኖሚ አፌክት ያደርገዋል ማለት ነው ይህም ደግሞ በጋድ እየታየ ነው ያለው አሁን ደግሞ ምን ያህል ችግር ውስጥ እየገቡ እንደሆነ ማየት የሚቻለው በራሳቸው የአብይ ቤዝ እርስ በእርሱ ሊባላ ደርሷል ማለትም ኦሮሞማን ፖለቲክስ ፖለቲክ ስናየው የጸና ወይንም ደግሞ የጋራ አቋም የጋራ ፍላጎት ያለው አይደለም ለምሳሌ አቶ ታዬ ደንዳአ ወጥቶ ያደረገውን ስንመለከት አቶ ታየ ደንዳአ ማለት የኦነጋውያን ኢንስቲቱሽን ውጤት ነው በአስተሳሰቡ በፖለቲካው በፍላጎቱ እንደዛ አይነት ሰው ነው ነገር ግን ከኦነግ ሻኔ ከሚባለው የኦነግ ክንፍ ጋር በነበረው ድርድርና በእንዲህ አይነት መሰል ምክንያቶች እነሱ ወደ መግባባት መምጣት ስላልቻሉ እና እርስ በርሳቸው እና የተለያየ ችግር ስላለባቸው እንዲህ አይነት ተግባር አድርጓል ማለት ነው ወጥቶ አብይን ቀጥታ ወቅሶ የደም ፖለቲከኛ ወይም ደግሞ በሰው ልጆች ደም የሚጫወት ብሎ ሲከሰው ታይተዋል ይሄ አንድ ግለሰብ ብቻ አይደለም እንደሱ አይነት ብዙ አሉ እዛው መንግስት የስልጣን ቦታ ላይ ተሰገሰጉ አካላት አሉ ልክ እንደ ታየ አይነት ፍላጎትን አስተሳሰብ ያላቸው እንዲሁም ደግሞ ይህንን ያኛውን ሁለተኛውን የሆነ ክንፍ የሚከተሉ ወይም ደግሞ የዛ ፖለቲካዊ ርኢ ፈላጊዎች አሉ ስለዚህ እርስ በርሳቸው ትልቅ ክፍል ያላቸው ናቸው እርስ በርሳቸው ሊጫረሱም ሊባሉ የሚችሉ ናቸው ይሄ እየሆነ ባለበት የመከላከያ ተብየው መሪ ፊልድ ማርሻል የተባል ፊልድ ማርሻል እንደው ፊልድ ማርሻል ማለት በጣም ትልቅ የሆነ ማዕረግ ነው በጣም ይህንን ማዕረግ ለእንዲህ አይነት እንደው አናሳ ለሆነ ትንሽ ሰው መስጠት በራሱ ፊልድ ማርሻልን እንደ ማዕረግ ዝቅ ያደርገዋል አሁን ከሁን በኋላ ኢትዮጵያ ውስጥ ማንም ፊልድ ማርሻል ተብሎ አይጠራል ምክንያቱም ፊልድ ማርሻል ሲባል መሳቂያ ይሆናል ማለት ነው እና አሁን ይሄ ሰው ወጥቶ የተናገረውን ንግግር ስናይ ምን ያህል በአስተሳሰብ የወረዱ ሰዎች መሆናቸውን ለምንም ነገር የመማር እና የማወቅ አቅም ፍላጎት አይደለም አቅም የሌላቸው ሰዎች መሆናቸውን ነው የሚያሳየው በዛ ላይ ደግሞ ለምን የሁሉ ልቂት የሁሉ መድቀቅ እየተፈጸመ እንደሆነ ማሳያ ናቸው እንዲህ አይነት አስተሳሰብ ያለው ሰው እንዲህ አይነት አስተሳሰብ ያላቸው ሰዎች ወደ ስልጣን መጥቶ ሲመሩ ምን ሊካሄድ እንደሚችል ማሳያ ለታሪክ ማሳያ የሚሆኑ ሰዎች ናቸው እነዚህ አንድ በጣም ኢምፖርታንት ነጥብ አለ የአማራ ህዝብ ወይንም ደግሞ ፋኖ ለትጥቅ ትግል የሚያበቃ ምክንያት የለውም ነው ያለው ምክንያት የሚሆኑ ነገሮች ብሎ ደግሞ ያነሳቸው በጣም የሚያስቁ ናቸው የብሔር ጭቆና ቢኖር ልክ እንደ ንጉሱ ጊዜ አለ የብሄር ጭቆና ቢኖር ኖሮ ጥሩ ምክንያት ይሆን ነበር አለ እንግዲህ ተመልከቱ በንጉሱ ወይም በጃን ሆይ በአፄ ኃይለስላሴ ጊዜ የብሔር ጭቆና የሚሉት እነሱ በአፄ ኃይለስላሴ ጊዜ የነበረውን መዋቅር ስንመለከት የነበረው የክፍላት ሀገር ወይም ጠቅላይ ግዛት መዋቅር ነው የነበረው እነዚህ ደግሞ የተለያዩ አካባቢዎች የየራሳቸው መሪዎች የነበሯቸው ናቸው ለምሳሌ እና አባ ጂፋር የኦሮሞ ንጉሶች ነበሩ እና አባ ጂፋር ኦሮሞዎችን ለአረብ የሸጡ ናቸው አባ ጂፋር በሚኒሊክ ጊዜ ነው የነሱ ልጆችም ደግሞ ባንዳ ሆኖ ከፋሽስት ጋር ተሰልፎ አይተ ነገር ግን እነሱ ኦሮሞዎችን የራሳቸውን ሰው በባርነት ለአረቦች ሲሸጡ ይሄንን እንዳያደርጉ የራሳቸውን ሰው እንዳይጨቁኑና ለባርነት እንዳይዳረጉ ሲያስጠነቅቋቸው የነበሩት እነ ጼ ሚንሊክ ናቸው ይሄ እያዝ ከዚህም አልፎ እንዲህ አይነቱ ጭቆና የብሔር ጭቆና አይደለም ምክንያቱም አባጂ ፋር ኦሮሞ ከሆነ አባጂ ፋር ኦሮሞ ሆኖ የራሱን ሰው የሚጨቁን ከሆነ ይሄ ጭቆና ሊባል ይችል ይሆናል እንጂ የብሔር ጭቆና ወይም ደግሞ የነገድ የጎሳ ጭቆና ሊሆን አይችልም በፍጹም ሊሆን አይችልም ስለዚህ የጃንሆይን ዘመን ወይም የነገስታትን ዘመን ለመክሰስ እንኳ ያነሳው ትርክት በውሸት እና በድንቁርና ላይ ተመሰረተ ነው ነገር ግን ያ ነው ለትጥቅ ትግል የሚያነሳሳው ብሎ በድፍረት የተናገረ ሰው ነው ነገር ግን ጀኖሳይድ እና ጭፍጫፋ መፈናቀል አማራ በማንነቱ ኢላማ ተደርጎ የሚደርስበት ግፍ ግን በእሷ መክንዮ የብሔር ጭቆና አይደለም ለትጥቅ ትግልም የሚያበቃ አይደለም ብሎ ነው የሚያስበው እንዲህ አይነት ጠባብ የሆነች አእምሮ ዶሮ የተሻለ አእምሮ አላት የተሻለ ጭንቅላት ወይም አንጎል አላት ከዚህ ሰው ይሄ ግልጽ ሊሆን ይገባል ከዛስ አልፎ ምን አለ ተገደልኩ ካላችሁ ደግሞ ማን ነው ቀድሞ ይገደለ አለ ስለዚህ ቻሉት ይሄ ጄኖሳይዳዊ አነጋገር ነው አንደኛ ነገር ገደላችሁ ስለዚህ አሁን ትገደላላችሁ ነው እያለ ያለው ሁለተኛ ነገር ገደላችሁ ሲል አንድን ብሄር ወይንም ደግሞ አንድን ነገድ በጅምላ ገዳይ አድርጎ ነው የፈረጀው ማለት ማን ነው የገደለው ማንን የለም አማራ ኦሮሞን ገደለ ሊል ነው ማለት ነው ስለዚህ አንድን ነገድ በገዳይነት አንድን ነገድ ደግሞ በተገዳይነት ስሎ እንዲህ አይነት የድንቁርና ፋሽስታዊ የእልቂት የመጠፋፋት ፖለቲክስ ነው እያራመደ ያለው በዚህ አይነት ንጹሐን ህፃናት እናቶች ሴቶች እነዚህ ሁሉ አማራ ስለሆኑ እሱ ደግሞ አማርነትን ከገዳይነት ጋር ስላስተሳሰረው መገደላቸው ትክክል ነው እያለን ያለው ሰው እና ይህ ሰው አሁን አንድ ቀን እንኳ ስልጣን ላይ መቆየት አለበት አንድ ቀን እንኳ ቶለሬት መደረግ ያለበት ሰው ነው አይደለም እነዚህን ሰዎች መታገል ቅዱስ ትግል እንደሆነ ማሳያ የተናገረው ነገር ስለዚህ ሌላውን ነገር መስማት ራሱ ያስፈልግ ይህንን እሱ የሚመራው እንግዲህ እሱ የመላው የኢትዮጵያ ጦር መሪ መሆኑ ነው ኢትዮጵያ በፍፁም በታሪክ እንደዚህ ተዋርዳ አታቅ ኢትዮጵያ አለች ማለት አይቻልም በዚህ ዘመን በኛ ዘመን የዚህ አካል ብሎ መናገር የሚያሳፍርበት ዘመን ምክንያቱም በኢትዮጵያነት እኮ እኛ ስንኮራ የኖር ነው የገነባ ነው አባቶቻችን አያቶቻችን የገነቡት ሀገር ብለን ስንኮራ ወይም ደግሞ ያንን ኦነር ስናደርግ የኖር ነው ዩኒቨርሳል በሆነ እውነት ወይንም ምዛኔ ክብር ያለው ስለሆነ ነው እንጂ ዝም ብለን እኛ ከዛ ተፈጠርም ብለን አይደለም እንደ ሀገር እንደ መንግስት እንደ ህዝብ የኖርንላቸው ነገሮች የታገልንላቸው ነገሮች ዋጋ ያላቸው ስለሆኑ ነው እንጂ ዝም ብሎ ኢትዮጵያ የሚለውን ስም አንጠልጥሎ ፍላግ ወይንም ደግሞ የሆነ ባንዲራ በማውለብለብ አይደለም ቫሊዩ አለው ሰብስታንስ አለው ያንን ነው የገደሉት ያጠፉት የቀበሩት ያንን ነው በዛ ምትክ ደግሞ ያመጡት ነገር ውርደት ነው ትንሽነት ነው ጥላቻ ነው ስለዚህ ይህንን መታገል ይህንን በጉድፍ የሞላ የተሞላ አስተሳሰብ መታገል በጣም በጣም ትልቅ ዋጋ ያለው ነገር ነው ቅዱስ ነው ቅዱስ የሆነ ትግል ነው ከዚህ በተጨማሪ ፍጻሜውን እያየን ነው ስንል ህዝብ ይህንን እየተረዳ ነው ያለው ስለዚህ ይሄ ደግሞ ትግል ህዝባዊ የሆነ ነው ፋኖም እየገሰገሰ ነው ሆኖም ግን በዚህ አካሄዳቸው በዚህ አሳሰባቸው እንዲሁም ደግሞ አሁን በደረሰው ነገር የኢኮኖሚው ድቀት እንደገና ደግሞ የነሱ የእርስ በርስ መባላትና መከፋፈል እንዲሁም ደግሞ የአማራው መገስገስ ና መጠናከር እነዚህ የዚህ ድምር ውጤት ምንድነው የሚሆነው የነሱ ፍጻሜ ነው የሚሆ ፍጻሜያቸው በጣም ተቃርቧል በጣም ይሄ ሁሉ እነዚህ ሁሉ የምናያቸው የፍጻሜ ምልክት ናቸው ናቸው እና ይህንን ነው የምንለው አሁን ወደ ትልቁ ሌላው ጉዳያችን ስናልፍ ዘጋቢ ፊልም ወይንም ደግሞ ዶኪመንተሪ ለዓለም እንዲታይ ማድረግ ያለብን ዶኪመንታሪ አለ እሱን ለመስራት ቅድመ ሁኔታዎችን አዘጋጅ እየተንቀሳቀስን ያለ ነው ለዛም ደግሞ ገንዘብ እያሰባሰብን ነው የምናሰባስበው ገንዘብ በሁለት መንገድ ነው አንደኛው ለምናደርገው እንቅስቃሴ በሀተታ በኩል እንቅስቃሴ እናደርጋለን ይሄ ደግሞ ምንድን ነው ለምሳሌ ቀረፃ እናደርጋለን ለዶክመንተሪ የሚሆኑ የተለያዩ ተቋማት አሉ ለምሳሌ የምሁራን የፖለቲካ የታሪክ ምሁራን በኢትዮጵያን ስተዲዝ አካባቢ ያሉን ሰዎች ኢንተርቪው እናደርጋለን እነሱን ኢንተርቪው አድርገን እንቀርጻለን ማለት ነው ለዛ ደግሞ መንቀሳቀስ አለብን እሱ ደግሞ በቲም የሚሰራ ነገር ነው የሚሆነው እንዲሁም ደግሞ ያው በዚህ ዙሪያ የሚሸፈኑ ውጮች አሉ ለዛ ሴፕሬትሊ ከሀተታ ቻነል ጋር በተያያዘ ሬዝ የምናደርገው ፋንድ አለ ከዛ በኋላ ደግሞ ለትልቁ ለዶኪመንተሪው ደግሞ እሱን ኤክስኪዩት ለማድረግ ያ ከተሰራ በኋላ ፕሮፌሽናሊ ኤዲት እንዲደረግ እና በደንብ እንዲያልቅ በደንብ የፕሮፌሽናል ፊልም ዘጋቢዎች አሉ ነው ሰሪዎች አሉ ፕሮዲሰር አሉ ኤዲተር አሉ ስለዚህ እነሱን አፕሮች አድርጎ በደንብ አሰርቶ ከዛ በኋላ ደግሞ ለዓለም ማቅረብ ነው እንዴት ነው ለዓለም የሚቀርበው በፕሮሞሽን በፕሮሞሽን ሚሊዮኖች እንዲያዩት ማድረግ ይቻላል ከዛም ባለፈ ደግሞ እዚህ ሙቪ የሚታይበት ቦታ ላይ እንዲታይ ማድረግ ይቻላል ጭብጡ ምንድን ነው ሚለውን ደግሞ ስናይ ስንዳስስ ጭብጡ እንግዲህ የህዝባችን እውነተኛ ማንነት የህዝባችን ወቅታዊ ትግል አንደኛ የህዝባችን ታሪክ በደም መታየት አለበት ታሪኩ ለምድ የሚጠቅመው የህዝባችንን ክብር ህዝባችን ማን እንደሆነ ምን አይነት ህዝብ እንደሆነ ለዓለም ደግሞ ያደረገው አስተዋጽኦ ምን አይነት አስተዋጽኦ እንደሆነ ይህንን ሁሉ የዓለም ህዝብ ማንነታችንን እንዲያውቅ ስለሚያደርግ ያንን እናደርጋለን ከዛ በተጨማሪ ደግሞ ህዝባችን ከየት ተነስቶ አሁን እንዴት እዚህ ሊደርስ እንደቻለ የሚያሳይ ይሆናል የተፈጸመበትን ግፍ በህዝባችን ላይ የተሰራውን ነገር ሁሉ የሚያሳይ ይሆናል አሁን በወቅቱ ህዝባችን ፋኖ እያደረገ ያለውን ትግል ደግሞ አግባብነቱን ትክክለኝነቱን እነሱም ደግሞ ምን አይነት ሰዎች እንደሆኑ ያደረጓቸውን ንግግሮች የፈጸሟቸውን ግፎች ሁሉ የሚያሳይ ይሆናል ማለት ነው ይህንን ሁሉ ካሳየን በኋላ ደግሞ ለወደፊቱ ኢንቪዥን የምናደርገውን የምናስበውን የምንመኘውን ደግሞ የተስፋ ራእይ በዛውም እናሳያለን ማለት ነው ይህን በዚህ መልኩ ተዘጋጅቶ ማቴሪያሎቹን ኦረዲ አዘጋጅተን እየሰራንባቸው ናቸው ስለዚህ ይሄ ከተሰራ በኋላ ካለቀ በኋላ ለዓለም እንዲታይ ነው ይሄ ትልቅ ግብአት ነው የሚሆነው ለትግላችን ስለዚህ ይሄ መሬት ላይ ላለው ትግል በጣም ጠቃሚ ነው በአለም ደረጃ ደግሞ ደጋፊና አጋር እንዲኖረን ይጠቅማል ማለት ነው ትልቅ ዘዴ ነው ዲፕሎማሲው ላይ ደግሞ ከፍተኛ የሆነ ተጽዕኖ ይኖረዋል እንደውም የመንግስት የውጭ መንግስታት አካላት ሁሉ እንዲያዩት ለማድረግ የምንሞክርበት ሁኔታ ይኖራል ስለዚህ ይሄንን ፕሮሰስ ለመደገፍ የመጀመሪያውን ዙር እንግዲህ ዲስክሪፕሽኑ ላይ ገንዘብ እያሰባሰብን ስለሆነ እዛ ላይ የበኩላችሁን አስተዋጽኦ እንድታደርጉ እንመክራለን እሱን እያስኬድ ነው ነው አሁን እስካሁን እንግዲህ ትናንትን የተጀመረው እስካሁን ከ1 ዶላር በላይ ተሰብስቧል ለዚህኛው እስከ 150 ዶላር ነው የሚያስፈልገን ምክንያቱም ተንቀሳቅሰን ቀረፃዎችን እናደርጋለን የተለያዩ የምናደርጋቸው የቅድመ ሁኔታ ዝግጅቶች አሉ የቀረፃ የተለያዩ ነገሮች እነዚህን ሁሉ በሀተታ በኩል የምናደርገው ነው ከዛ ደግሞ ትልቁን ዶኪመንታሪ ደግሞ ስንሰራ ምናልባት ቴሌቶን ሊያስፈልገው ይችላል እሱን ከባልደረቦቻችን ጋር ተነጋግረን እንደምናደርገው እናደርጋለን አሁን ቶልቶሎ ብለን ይህንን እናዘጋጅ ስለዚህ ድጋፋችሁ እንዳይለየን የሀተታ ቻንል ደግሞ አባል እንድትሆኑ አስታውሳለሁ እንዲሁም ደግሞ ሰብስክራይብ እና ላይክ ስታደርጉ ተደራሽነታችን ስለሚሰፋ እሱንም ላስታወሳችሁ ወዳለው አመሰግናለው ሰሞኑን በደንብ በሰፊው የምንነጋገራቸው ጉዳዮች አሉ ስለዚህ ጠብቁን ደናሁን እስከዛ